በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች እንግዲህ ከርማችኋል። ይህ ዘወትር ሰኞ ከ12 ሰዓት ተኩል እስከ 1 ሰዓት በቴሌቪዥን ቻናል የአዲስ ኪዳን የወንጌል አገልግሎት የትምህርት ክፍለ ጊዜ ይሆናል። እስካሁን በተከታታይ ያየናቸው ብዙ ርዕሶች አሉ። በእነኚህ ትምህርቶች እንደተጠቀማችሁ ተስፋ አደርጋለሁ። እኔም ሳስተምር እግዚአብሔርን ቃል ከእናንተ ጋር እየተማርኩ መሆኑን ደግሞ ላስገነዝባችሁ እወዳለሁ። ባለፉት ሳምንታት በተከታታይ ያየነው ክርስቲያን ስንሆን ዳግም ስንወለድ በእግዚአብሔር ዘንድ ስለሚኖሩን ስፍራዎች፣ ከእግዚአብሔርን ስለሚሰጡን ስፍራዎች እያየን ነበር የቆየነው። አሁን ደግሞ በሌላ ርዕስ የምናየው ትምህርት ጠቃሚ የሆነ ትምህርት አለ። ይሄ ትምህርት ዝም ብሎ ለእናንተ የማስተላልፈውና በእናንተ ዝም ብሎ የሚቀመጥ እውቀት ሳይሆን ሕይወታችሁን የሚገነባ ከአንድ ደረጃ ወደ ሌላ ደረጃ እንደሚያመጣችሁ በጣም እርግጠኛ ሆኜ ነው። ስለዚህ አሁን የምናየው በመንፈሳዊ ሕይወታችን እና በአገልግሎታችን የምናድግባቸው አቅጣጫዎችን ማየት ይሆናል። ከዛሬ ጀምሮ በተከታታይ እነኚህን ትምህርቶች እንመለከታቸዋለን። በመንፈሳዊ ሕይወት የምናድግባቸው አቅጣጫዎች በጣም ብዙ ስለሆኑ እነዚያን ሁሉ እያንዳንዱን አንድ በአንድ ለማየት በጣም ብዙ ጊዜ ይወስዳል። ሆኖም ዋና ዋና የሆኑትን እንመለከታቸዋለን። በቅድሚያ የምናድግባቸውን አቅጣጫዎች ግን ማወቅ እጅግ ተገቢ ነው ብያቸዋለሁ ባለፈው ጊዜ። የምናድግባቸውን አቅጣጫዎች ካላወቅን በእነኛ በመረጥናቸው ለማደግ በምንፈልጋቸው አቅጣጫ ለማደግ እርምጃ አንወስድምና የግድ በቅድሚያ የምናድግባቸውን አቅጣጫዎች ማወቅ አለብን። ታዲያ በሁሉም አቅጣጫ ለማደግ የምንወስዳቸው እርምጃዎች ደግሞ አሉ። እነኚህን ሁሉ ተራ በተራ አንድ በአንድ የምናይበት ጊዜ ይሆናል። ቀጥለን የምንመለከተው ዛሬ በመንፈሳዊ ሕይወታችን የምናድግባቸውን አቅጣጫዎች ይሆናል። ዛሬ እንጀምራለን እንጂ ዛሬ የምንጨርሳቸው አይሆኑም። በመንፈሳዊ ሕይወታችን የምናድግባቸው አቅጣጫዎች እንዳልኳችሁ በጣም ብዙ ናቸውና ዋናውና የመጀመሪያ የሆነውን ዛሬ እናያለን። ይሄ ዋና የሆነው የመጀመሪያ የሆነው በመንፈሳዊ ሕይወታችንም በአገልግሎታችንም ለማደግ መነሻ የሚሆነን መሰረት የሚሆነን ዋነኛው ጌታችንን ኢየሱስ ክርስቶስን በማወቅ ላይ የተመሰረተ ነው። እኔ የማመጣቸው ትምህርቶች አይደሉም፣ በእግዚአብሔር ቃል የተነገሩን እውነቶች ናቸው። ለዚህም ወደ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18 ሄደን ብናነብ ደስ ይለኛል። መጽሐፍ ቅዱስ ይዛችሁ ይህንን ፕሮግራም የምትከታተሉ ሰዎች አብረን ብናነብ በጣም ጥሩ ይሆናል። ምዕራፍ 3 ቁጥር 18 ላይ እንደዚህ ተጽፎ እናገኛለን። በጌታችን በኢየሱስ ክርስቶስ ስም አነብላችኋለሁ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18 መጽሐፍ ቅዱስም ከሌላችሁ እንድትይዙ ባምሯችሁ ብዬ ነው። እንዲህ ይላል፣ ነገር ግን በጌታችንና በአዳኛችን በኢየሱስ ክርስቶስ ጸጋና እውቀት እደጉ ይላል። ለጊዜው በኢየሱስ ክርስቶስ ጸጋ እደጉ የሚለውን እናቆይና አሁን ግን በጌታችን በኢየሱስ ክርስቶስ እውቀት እደጉ የሚለውን ሐሳብ እንመለከታለን ማለት ነው። ቅድም እንደነገርኳችሁ እድገታችን የአገልግሎታችንም እድገት ሆነ መንፈሳዊ ሕይወታችን እድገት እምን ላይ ነው የተመሰረተው ብትሉ ደጋግሜ አጠንክሬ ልንገራችሁ፣ በጌታችን በኢየሱስ ክርስቶስ እውቀት ላይ የተመሰረተ ነው። ጌታችን ኢየሱስ ክርስቶስ በዮሐንስ ምዕራፍ 15 ቁጥር 5 ላይ የተናገረውን ቃል እንደውም ባነብላችሁ መልካም ይሆናል። ምዕራፍ 15 ቁጥር 5 ላይ እንዲህ ይላል ጌታ፣
እኔ ወይን ግንድ ነኝ እናንተ ቅርንጫፎች ናችሁ። ማንም በእኔ ቢኖር እኔም በእርሱ እኖራለሁ። እርሱም ብዙ ፍሬ ያፈራል፣ ያለ እኔ ምንም ልታደርጉ አትችሉምና ብሏል። ግኖቼ ልናድግ የምንችለው አድገንም ፍሬ ማፍራት የምንችለው ከጌታችን ከኢየሱስ ክርስቶስ ጋር ስንጣበቅ ነው። ከእሱ ጋር ደግሞ የምንጣበቀው እንደ ቅርንጫፍ በሚገባ ኢየሱስ ክርስቶስን ስናውቅ ነው። ለዚህ ነው ሐዋርያው ጴጥሮስ ጌታ ኢየሱስ ክርስቶስን በማወቅ እደጉ ብሎ የተናገረን። ጌታችን ኢየሱስ ክርስቶስን ታዲያ በማወቅ ስናድግ እስከ ምን ደረጃ ነው የምናድገው ብትሉ ወገኖች፣ ወሰን የለውም፣ ዳርቻ የለውም፣ ድንበር የለውም። በብዙ አቅጣጫዎች እናድጋለን። ጌታችን ኢየሱስ ክርስቶስን ለማወቅ እሱ ወደ እሱ የምናድግባቸው እንዳልኳቸው አቅጣጫዎች ፈጽሞ ገደብ የላቸውም። በኤፌሶን ምዕራፍ 4 ቁጥር 13 ላይ ብንመለከት ወደ እሱ ሙላት፣ ወደ ጌታችን ወደ ኢየሱስ ክርስቶስ ሙላት እንድናደግ እግዚአብሔር አምላካችን አባታችን በጎ ፈቃዱ ነው። ክርስቲያን ሆነን ብቻ እንድንመላለስ ሳይሆን ክርስቶስ ኢየሱስን መስለን እንድንወለድ ሲያደርግ ወደ እሱ ደግሞ ወደ ክርስቶስ ሙላት እንድናድግ ጠርቶናል፣ ጋብዞናል። እርምጃ የመውሰዱ የመታዘዙ ሁኔታ የኔና የእናንተ ይሆናል። ወገኖች በዚህ ላይ ግን አንድ ላስገነዝባችሁ የምፈልገው ነገር አለ፣ ዘወትር የምናገረው ነገር አለ። ስለ ጌታችን ስለ ኢየሱስ ክርስቶስ ማወቅና እሱም በሕይወታችን ማወቅ በጭራሽ ልዩነት አለው፣ በጣም ሰፊነት አለው። ስለ ጌታችን ስለ ኢየሱስ ክርስቶስ ኢቭን ስለ እግዚአብሔርም ለማወቅ ከፈለጋችሁ ብዙ መጽሐፍቶች ተጽፈዋልና እናሱ ማንበብ ትችላላችሁ። እንደገና ደግሞ የታወቁ ሴሚናሮች አሉ፣ እዛ ገብታችሁ መማር ትችላላችሁ። ብዙ እውቀት ልታገኙ ትችላላችሁ ስለ እግዚአብሔርና ስለ ኢየሱስ ክርስቶስ። ነገር ግን እነዚህ ሁኔታዎች ጌታ ኢየሱስ ክርስቶስን ለማወቅ እግዚአብሔርንም ለማወቅ የሚያነሳሱን ይሆናል እንጂ ኢየሱስ ክርስቶስንም እግዚአብሔርንም ገልጸው የሚያሳዩን አይደሉም። የትኛውም ትምህርት ቤት እግዚአብሔርን ገልጾ ኢየሱስ ክርስቶስን ገልጾ የሚያሳየን የለም ከመንፈስ ቅዱስ በስተቀር። ይህንን በተመለከተ ጌታችን ኢየሱስ ክርስቶስ ለሱንደር ሲንግ አንድ ጊዜ የተናገረውን እኔ ራሴ የተማርኩበትን ባካፍላችሁ ደስ ይለኛል። ሱንደር ሲንግን አታውቁት ይሆናል። ጌታ እግዚአብሔር ያስነሳው በጣም እጅግ ታላቅ ሐዋርያ በህንድ አገር እግዚአብሔር የተጠቀመበት እንደሆነ የታወቀ ነው። ሱንደር ሲንግ በነገራችን ላይ በ1929 ዓመተ ምህረት ወደ ሂማሊያ ተራራ ሄዶ የት እንደገባ አይታወቅም። ይሙት ይነጠቅም አይታወቅም። እግዚአብሔር በሕይወቱ በነበረበት ጊዜ እንዴት እንደተጠቀመበት የሚያውቁ ሰዎች ምናልባት እንደ ኤልያስ ሳይነጠቅ አይቀርም ብለው የሚያስቡ የሚገምቱ አሉ። እና ጌታችን ኢየሱስ ክርስቶስ አንድ ጊዜ ተገልጾለት እሱን ስለማወቅ የተናገረው ትምህርት አለ፣ በምሳሌ የነገረው ትምህርት አለ። ዛሬ ለእኔም ለእናንተም ወገኖች የሚጠቅማችሁ ስለሆነ የተናገረው ጌታ የተናገረው ስለሆነ ልብ እንድትሉ ሰማለሁ። እንዲህ አለው፣ እውር ሆኖ የተወለደ ሰው ስለ ቀለማት አይነቶች ቢጠይቁት ጥቁር፣ ቀይ፣ ቢጫ፣ አረንጓዴ፣ ሰማያዊ እያለ በየስማቸው ለመጥቀስ ይችላል አለ። ነገር ግን በወሬ ሰማቸውን ይናገራቸዋል እንጂ አላያቸውምና ኅብራቸውን አስተካክሎ ሊያስረዳ አይችልም አለ። እውነትም እውር የሆነ የተወለደ ሰው ቃላቶችን ሰምቶ እነኛን ቃላቶች ያወጣቸዋል ይናገራቸዋል እንጂ በጭራሽ አሰባብሮ ግልጽ አድርጎ ሊያስረዳ አይችልም። ይሄ ግልጽ የሆነ አነጋገር ነው። አይኑ እስኪገለጥ ድረስ ኅብራቸውን ሊያስተውላቸው አይችልም ይላል። እንደዚሁ አንድ ሰው እጅግ የተማረ ቢሆን መንፈሳዊ አይኑ ካልበራለት ስለ እኔ ሊናገር ይችላል እንጂ እኔ ሊያውቀኝ አይችልም አለ። ለዚህ ነው ቅድም እንደነገርኳችሁ ስለ እግዚአብሔር ስለ ጌታችን ኢየሱስ ክርስቶስ የተጻፉ በጣም ብዙ መጽሐፍቶች ስላሉ
እነዚህ መጻፍቶች በታነቡ ስለ እግዚአብሔር ስለ ኢየሱስ ክርስቶስ ብዙ ዕውቀት ብዙ ማብራሪያ ሊሰጧችሁ ይችላሉ። ነገር ግን ኢየሱስ ክርስቶስንም እግዚአብሔርንም ሊያሳያችሁ የሚችል መንፈስ ቅዱስ እንደሆነ ጌታ ኢየሱስ ክርስቶስ ደጋግሞ በዮሐንስ ምዕራፍ 14 ምዕራፍ 15 ምዕራፍ 16 ላይ ያስተማረውን የተናገረው ማየት ይችላላችሁ። ስለዚህ ቀጥሎ እንደዚህ አለው፣ ስለዚህ በዚች ዓለም ስለኔ የሚናገሩ ብዙዎች ናቸው፣ ነገር ግን ከኔ ጋር ስላልተዋሃዱ አያውቁኝም አለ። ወገኖች ሆይ አንዳንድ ሰዎች በመድረክ ላይ ሆነው የንግግር ችሎታ ስላላቸው ምርጥ የሆኑ ቃላቶችን እያወጡ ስለ እግዚአብሔር ሲናገሩ እንደዛ ያወቁ ይመስለናል። የእውቀታቸውንም መለኪያ ዲፕሎማ ማግኘታቸውን የመጀመሪያ ዲግሪ፣ ሁለተኛ ዲግሪ፣ ፒኤችዲ፣ ዶክተሬት ማግኘታቸውን ስናይሱ እግዚአብሔርን እጅግ የሚያውቅ ይመስለናል። ግን አይደለም ወገኖች ሆይ። ሰዎች የሚሰሙትን መልሰው መላልሰው ሊናገሩ ይችላሉ። ኢዮብ ራሱ አንድ ጊዜ ተናገረውን ታውቃላችሁ። ኢዮብ ምዕራፍ 42 ቁጥር 5 ላይ እንዲህ ይላል፣ ጆሮዬ ስላንተ ሰምታ ነበረ፣ አሁን ግን ዓይኖቼ አዩህ። ስለዚህ ራሴን እንደ እንግጫ በትቢያ አመድ ላይ ተቀምጬም ንስሐ እገባለሁኝ ይላል። ስላንተ የሰማሁትን ነበረ ስናገር የነበረ ከላይ እንደውም ብታነቡት፣ አሁን ግን ሁሉን ቻይ እንደሆንክ አወቅኩኝ አለ እግዚአብሔር ከተገለጸለት በኋላ። በፊት ግን ታውቃላችሁ እግዚአብሔር ሁሉን ቻይ የሆነ አምላክ መሆኑን ይናገር ነበር። ነገር ግን የሚገርማችሁ ስላላወቀው ሊከራከረውና ሊረታውም ደግሞ ይፈልግ ነበረ። ዳኛ ቢያገኝ፣ ትክክለኛ የሆነ ዳኛ ቢያገኝ እግዚአብሔርን ተከራክሮት ሊረታው ዝግጁ ነበረ። ነገር ግን እግዚአብሔር ከተናገረው በኋላ ምን አለ መሰላችሁ? አንድ ጊዜ ተናግሬያለሁ አልመልስም አለ። ተናግሬያለሁ ግን አሁን እጸጸታለሁ። አሁን ግን ዓይኖቼ አይተዋል፣ ሁሉን ቻይ መሆንን አሁን ነው የተረዳሁት። በፊት ግን ከሌሎች የሰማሁትን ነበር ስላንተ ስናገር የነበረው ይላል። ወገኖች ሆይ ስለ እግዚአብሔር ማወቅ፣ ስለ ኢየሱስ ክርስቶስ ማወቅና እግዚአብሔርን ልጁ ኢየሱስ ክርስቶስ ማወቅ የተለያዩ ነገሮች እንደሆኑ እንድንገነዘብ ፈልጋለሁ። እግዚአብሔር ይርዳል። ስለዚህ በዚች ዓለም ስለ እኔ የሚናገሩ ብዙዎች ናቸው፣ ነገር ግን ከእኔ ጋር ስላልተዋህዱ አያውቁኝም ብሎ ተናገረው። ወገኖች ሆይ እግዚአብሔርን ማወቅ ማለት በውጫዊ ዓይናችን ማየት ማለት አይደለም። እግዚአብሔርን በማወቅ የምናድገው በዓይናችን እሱን እያየን አይደለም። እግዚአብሔር ማንም ሰው አይቶት አያውቅም ተጽፎልናል። ልንገራችሁ ኢብን በሰማያት አገር ስንሄድ ወዲያው እንደሄድን የእግዚአብሔርን ታላቅነት ማንነት ወዲያው እናውቃለን ማለት አይደለም። ለብዙ ዘመናት እዛ እየኖርን የእግዚአብሔርን ታላቅነት እያየን ከጊዜ ወደ ጊዜ እግዚአብሔርን በማወቅ ማደግ አለ በሰማይ። ይህ እንዳስቸግራችሁ አሁን ያልኳችሁን ነገር እዚህ ልትረዱት አትችሉም። ስትሄዱ ግን ያልኳችሁ እውነት መሆኑን ታውቃላችሁ። ማንም ሰው እግዚአብሔርን እንኳን በዚህ በምድር ላይ በሰማይም ሆነን እንዳልኳችሁ ኮምፕሬንስ ማድረግ አንችልም። እግዚአብሔር እኛ እንደምናስበው አይደለም፣ እጅግ ታላቅ ነው። ኢዮብም እንደዛ ነው ተናገር ነው። እግዚአብሔር ታላቅ ነው እኛም አላወቅነውም አለ። ይህን ሁኔታ እግዚአብሔር በአንድ ወቅት እንዴት እንደተናገረኝና እንዴት እንዳየሁ ብነግራችሁ ጊዜ ወስድብኛል። እውነቴን ነው የምነግራችሁ ወገኖች፣ እግዚአብሔር ታላቅ ነው ብለን ባፋችን መናገርና የእግዚአብሔርን ታላቅነት ማየት የተለያየ ነገር ነው። ጌታ ይርዳል። ሌላ ጊዜ ደግሞ ይህንኑ ሱንደር ሲንግ የእግዚአብሔርን ሰው ይህን ሱንደር ሲንግ ጌታ ኢየሱስ ክርስቶስ እንዲህ አለው፣ ዓይን ብዙ ነገሮችን ትመለከታለች አለ። መድኃኒት ጠብ ቢደረግላት ግን ያ መድኃኒት በውስጧ መኖሩን ብቻ ታውቃለች እንጂ ልታየው አትችልም ይላል። ይህ ግልጽ ነው። ጠብታ ዓይናችሁ ላይ አድርጋችሁ ብትመለከቱ ያንን ጠብታ ዓይናችሁ ሊያየው አይችልም።
ሌላውን ነገር ማየት እየቻለ ነገር ግን አይናችሁ ላይ ጠብ ያለው ያን ጠብታ በአይናችሁ ላይ ጠብ ማለቱን ታውቁታላችሁ። ስለዚህ እነዚህ በእኔ የሚሆኑ በውስጣቸው መኖሬን ያውቃሉ እንጂ በአይናቸው አያዩኝም ማለት ጌታ ኢየሱስ ክርስቶስን እግዚአብሔርን ማሁን በዚህ በመድራዊ አይናችን በሚጠፋ አይናችን እሱን እናይ አንችልም። በዚህ በሚጠፋው አይናችን የምናየው የሚጠፋውን ዓለም ብቻ ነው። ነገር ግን መንፈሳዊ አይናችን ሲበራ በርግጥ እግዚአብሔርን የምናይባቸው ብዙ ጊዜዎች አሉ። ጌታ ኢየሱስ ክርስቶስ እንደተናገረ የሚወዱኝን እኔ ወዳቸዋለሁ ወደ እነርሱ መመጣለሁ ራሴንም ገልጽላቸዋለሁ ብሏል። አዎ ኢየሱስ ክርስቶስ ራሱን የሚገልጽ አምላክ ነው። እኔ ራሴ ጌታችንን አምላካችንን ብዙ ጊዜ አይቻለሁ። በእግዚአብሔር ቤት ጸንቼ እንድቆም ያስቻለኝ ያ እንደሆነ እርግጠኛ ነኝ። ወገኖች እንግዲህ ክርስቶስን በማወቅ የምናድግባቸው ብዙ መንገዶች ብዙ አቅጣጫዎች ቢሆኑ ኢየሱስ ክርስቶስን ለማወቅ እግዚአብሔርንም ለማወቅ የሚያስችሉን ግን ሁለት ዋና ዋና መሰረታዊ የሆኑ ነገሮች ልነግራችሁ ፈልጋለሁ። እሱም የቅድስና ህይወትና የጸሎት ህይወት ነው። ምክንያቱም በዕብራውያን ምዕራፍ 12 ቁጥር 14 ላይ እንደተጻፈልን ለመቀደስ ፈልጉ ይላል። ምክንያቱም ያለ ቅድስና እግዚአብሔር ማየት አይቻልምና። እግዚአብሔር ማየት አይቻልም የሚለው በአንደኛ ደረጃ በአይናችን ስለማየት አይደለም። በሁለተኛ ደረጃ በሰማይ ሄደን እግዚአብሔርን ስለማየት አይደለም። ኢቨን በዚህ በምድር ላይ ሆነን የእግዚአብሔርን ክብር የእግዚአብሔርን ታላቅነት ማየት እንችላለን መንፈሳዊ አይናችን በሚገለጥበት ጊዜ። ነገር ግን ይሄ የሚሆነው እንዳልኳችሁ በአንደኛ ደረጃ በቅድስና ህይወት ስንመላለስ ነው። ምክንያቱም እግዚአብሔር ቅዱስ ስለሆነ ባልተቀደሰ ህይወት ውስጥ እንደማይገለጥ ላረጋግጥላችሁ እፈልጋለሁ። በሌላ መልኩ ደግሞ የተቀደሰ ህይወት ካለ በዛ በተቀደሰ ህይወት ውስጥ መገለጡ የማይቀር ነገር ነው። ይህ የእግዚአብሔር ባህሪ ነው። የጸሎት ህይወት ስንል ወገኖቼ የጸሎት ህይወት ምንድነው ብትሉ ከአብ ጋራ ከልጁ ከኢየሱስ ክርስቶስ ጋራ በማቋረጥ ሁኔታ የሚኖረን ህብረት ነው። ዮሐንስ እንደጻፈልን ምዕራፍ 1 ቁጥር 3 አንደኛ ዮሐንስ ብታነቡ ህብረታችን ከአብ ጋራ ከልጁ ከኢየሱስ ክርስቶስ ጋር ነው ይላል። ስለዚህ ከልጁም ከኢየሱስ ክርስቶስ ጋራ ከአብም ጋራ ህብረት በመናደርግበት ጊዜ ወገኖች ሆይ ከእግዚአብሔር ወደኛ የሚፈስ በረከት አለ። አንድና ሁለት ብለን የማንቆጥረው በማቋረጥ ሁኔታ ወደ ህይወታችን ይፈሳል። እግዚአብሔር አምላካችን የተመሰገነ ይሁን። ፍቅሩ ቅድስናው ሁሉን ቻይነቱ ሰላም ደስታ ብርሃን እነኚህ ሁሉ በማያቋርጥ ሁኔታ ወደ ህይወታችን ይፈሳሉ። መቼ መሰላችሁ? ከእግዚአብሔር ጋር ከልጁም ከኢየሱስ ክርስቶስ ጋር ህብረት ስናደርግ ነው። ከልጁም ከኢየሱስ ክርስቶስ ጋር ህብረት የምናደርግበት ጊዜ የሚበዛ ከሆነ ያንኑ ያህል የእግዚአብሔር በረከት እየበዛ በማያቋርጥ ሁኔታ በውስጣችን መፍሰስ ይጀምራሉ። እግዚአብሔር የተመሰገነ ይሁን። እግዚአብሔርን ማወቃችን ጌታችንንም ኢየሱስ ክርስቶስ ማወቃችን ወይም በጌታችን በኢየሱስ ክርስቶስ በእግዚአብሔርም እውቀት ማደጋችን እሱም በማወቅ ማደጋችን መለኪያው ምንድነው ብትሉ፣ አዎ መለኪያ አለው። ምድራዊ መለኪያ አይደለም እንጂ መለኪያ አለው። እስቲ ራሳችሁን እዩ። እግዚአብሔርንም በማወቅ ኢየሱስ ክርስቶስንም በማወቅ እያደጋችሁ በመሆናችሁን አንብመምሰጣችሁ ሐሳብ ራሳችሁ እንድትመለከቱ እጋብዛችኋለሁ። በመጀመሪያ ደረጃ እግዚአብሔርን በማወቅ ኢየሱስ ክርስቶስን በማወቅ የሚያድግ ሰው ወዴት ይመጣል ብትሉ፣ እግዚአብሔርን ወደ መፍራት ይመጣል። እግዚአብሔርን ወደ መታዘዝ ይመጣል ማለት ነው። የሱነት ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 3 ላይ ብትመለከቱ እግዚአብሔርን አውቀዋለሁ የሚል ነገር ግን የማይታዘዘው እግዚአብሔርን ትእዛዙን የማይጠብቅ እሱ ውሸታም ነው ይላል። ወገኖች ሆይ በዚህ ራሳችሁን ተመልከቱ። ምን ያህል እግዚአብሔርን በመፍራት ትኖራላችሁ? ምን ያህል እግዚአብሔርን በመታዘዝ ትኖራላችሁ? ይሄን የሚገድበው ይሄን የሚለካው ምንድን ነው ብትሉ፣ እግዚአብሔር እውቀት ኢየሱስ ክርስቶስን የማወቅ ህይወታችሁ ነው። በሁለተኛ ደረጃ ክርስቶስንም የሚያወቅ
እግዚአብሔርንም በማወቅ የሚያድግ ሰው በእግዚአብሔር ላይ በኢየሱስ ክርስቶስም ላይ ይታመናል ማለት ነው። እውነት ነው። መዝሙር ምዕራፍ 91 ሄዳችሁ ብትመለከቱት በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ተብሎ ተጽፏል። ይህንም በቃላችን እናውቃለን። ነገር ግን እግዚአብሔርንም በማወቅ ኢየሱስ ክርስቶስንም በማወቅ ብታድጉ በእርግጥ በልዑል መጠጊያ ሁሉም በሚችል አምላክ ጥላ ውስጥ ማደራችሁን ታዩታላችሁ። በሶስተኛ ደረጃ እግዚአብሔርን ደስ ለማሰኘት እንደውም እግዚአብሔርን ብቻ ደስ ለማሰኘት የምታገለግሉ ትሆናላችሁ። በእርግጥ አገልግሎታችሁ እግዚአብሔርን ብቻ ደስ ለማሰኘት የተያዘ የተሞላ ነው። ራሳችሁን ይሁ። በአራተኛ ደረጃ ደግሞ የእግዚአብሔርን ሐሳብ ወደ መረዳት ትመጣላችሁ። ኢየሱስ ክርስቶስን እግዚአብሔርን በማወቅ ስታድጉ የእግዚአብሔርን ሐሳብም የጌታችን ኢየሱስ ክርስቶስን ፍቃድ በማወቅ ታድጋላችሁ። ሞኞች አትሆኑም ኤፌሶን ላይ እንደተጻፈልን። በአምስተኛ ደረጃ ደግሞ እግዚአብሔርም ልጁ ኢየሱስ ክርስቶስም ለሰዎች ያላቸውን ፍቅር እያወቃችሁ እየተረዳችሁ ትሄዳላችሁ። ምን ያህል እግዚአብሔር ሰዎችን እንደሚወዳቸው ታውቃላችሁ። አዝናለሁ፣ አንዳንድ ክርስቲያኖችም እግዚአብሔር እነሱንም እንኳን እንደሚወዳቸው የማያውቁ በጣም ብዙ ክርስቲያኖች አሉ። ወገኖቹ የራሳችሁን እስቲ ተመልከቱ። በዚህ እግዚአብሔርን በማወቅ እያደጋችሁ ነው? በአገልግሎታችንም የማደጉ ምስጢር፣ በመንፈሳዊ ሕይወታችንም የማደጉ ምስጢር እዚህ ላይ እንደተጻፈልን ኢየሱስ ክርስቶስንም እግዚአብሔርን በማወቅ የምናድግ ከሆነ ለዚህ ነው ጴጥሮስ ኢየሱስ ክርስቶስን በማወቅ እደጉ የተባለ። እያደጋችሁ ነው ወይ? ቅድም እንደነገርኳችሁ ልንገራችሁ ወገኖች ሆይ፣ ይህ ኢየሱስ ክርስቶስን እግዚአብሔርን በማወቅ የምናድገው እድገት የተወሰነ አይደለም፣ ገደብ ያለው አይደለም። በማያቋርጥ ሁኔታ 1000 ዓመት ሁለት ጊዜ እንኳን ብንኖር በየቀኑም እንኳን ብናድግ እመኑኝ ወገኖች ሆይ ልንደርስበት አንችልም። ነገር ግን እግዚአብሔር ይህንን እድል ሰጥቶናል። እየተጠቀማችሁበት ነው ወይ? ክርስቶስን በማወቅ እግዚአብሔርን በማወቅ እያደጋችሁ ነው ወይ? ለዚህ መለኪያ ይሆናችሁ ዘንድ እግዚአብሔርንም ኢየሱስ ክርስቶስን በማወቅ እያደጋችሁ መሆኑን ማወቃችሁን የምትለኩት አሁን በነገርኳችሁ እነኝህ አምስት ነጥቦች ውስጥ ነው። የሌሎችንም አገልጋዮች የሌሎችንም ክርስቲያኖች ህይወት ማደጉ ማወቅ የምንችለው በዚህ ነው ወገኖች፣ በምንናገረው ቃል አይደለም፣ ብዙ ቦታ በምንሮጠው ሩጫ አይደለም፣ ብዙ ቦርድና ኮሚቴ ውስጥ በመግባታችን አይደለም፣ በዛ አይደለም ወገኖች ወይ። መለኪያው ያ አይደለም። የምናገኛቸው ዲግሪዎች አይደሉም፣ መለኪያው ያ አይደለም። አምናለሁ በመማር እኔም ተምሬያለሁ፣ እየተማርኩ ነው፣ እግዚአብሔር የተመሰገነ ይሁን። ግን ህይወቴን እሱን ለማወቅ እንድችል ያሳደገኝ ከእሱ ጋር ያሳለፍኳቸው ጊዜያቶች ናቸው። በጾምና በጸሎት ከእሱ ጋር የማሳልፋቸው ጊዜያቶች ወገኖች፣ የነገርኳችሁ ነገር በልምምድ በህይወቴ ያየሁትን ነው። ታዩታላችሁ። እናንተም ምን ያህል እየተጠቀማችሁ ነው? ምናልባት መንፈሳዊ ህይወታችሁ ግራ ያጋባችሁ፣ ባለፈውም እንደተናገርኩ አቻምና የነበራችሁበት ህይወት አምናም ነበራችሁ፣ አምና የነበራችሁበት ህይወት ዘንድሮም እዛው ቦታ ናላችሁ፣ ጥያቄ ሆኖባችሁ ሊሆን ይችላል። ነገር ግን ልንገራችሁ ወገኖች ሆይ፣ መንፈሳዊ ህይወት ጨርሶ የሚገደብ አይደለም። እኛ ካላቆም ነው በስተቀር እርምጃ የምንወስድ ከሆነ በማያቋርጥ ሁኔታ የምናድገው መንፈሳዊ እድገት አለ። ይህንን እግዚአብሔር አምላካችን እድሉን ሰጥቶናል እንድናድግበት። ወገኖች፣ አንድ ጥያቄ ልጠይቃችሁ። በእግዚአብሔር ቤት ውስጥ 10 ዓመት፣ 20 ዓመት፣ 30 ዓመት፣ 40 ዓመት፣ 50 ዓመት የምታስቆጥሩ እያስቆጠራችሁ ያላችሁ በዚህ በምድራዊ ኑሮና በትምህርት በእውቀት ብዙ አድጋችሁ ሊሆን ይችላል። ጌታን ስታውቁ የሌላችሁ ዲፕሎም ዛሬ አላችሁ። በየአይነቱ ዲፕሎም፣ የምስክር ወረቀት፣ 2-3-4 ፒኤችዲ ዶክተሬትም ሊኖራቸው ይችላል ሰዎች። እናንተም እንደዚሁ ወገኖች ሆይ፣ ነገር ግን እግዚአብሔርን በማወቅ ምን ያህል አድጋችኋል? የትምህርታችሁ መለኪያ የምትማሩበት ዩኒቨርሲቲ እና ሴሚናሪ የሚሰጣችሁ ሰርቲፊኬቶች አሉ።
ነገር ግን ወገኖች እግዚአብሔርን በማወቅ ማደጋችን ማንንም ሰው ሊለካው አይችልም። ነገር ግን እኛ ልንለካቸው እንችላለን። አሁን በነገርኳችሁ ነጥቦች እየተጠቀማችሁ ነው ወይ? እግዚአብሔርን በማወቅ ኢየሱስ ክርስቶስን በማወቅ እያደጋችሁ ነው ወይ? ከዚህ በለጠ ታላቅ ነገር የለም። እንደውም አንዳንዶቻችሁ እንደውም ከተሆኑም እግዚአብሔርን ማላቀም የምትሉ ሰዎች ልትኖሩ ትችላላችሁ። ዛሬ ለምን ውሳኔ አታደርጉም? እሱን ለመከተል ከእርሱ ጋር ለመጣበቅ በእሱ ያለው ሕይወት ክብርና ባለጸግነት መለኮታዊ ባህሪ ወደ እናንተ እንዲፈስ ዛሬ ለምን ውሳኔ አታደርጉም? ለምን አብራችሁኝ አትጸልዩ? ጌታን ለመከተልና ለመቀበል ወገኖች ሆይ ከዚህ የበለጠ ለሰው ልጆች የሚያስፈልግ ፈጽሞ ምንም ነገር የለም። በዚህ በምድር ላይ ያለው ሁሉ ነገር እዚሁ ይቀራል፣ ይረሳል። እስቲ አብራችሁኝ ሁኑና እንጸልይ። ቅረቡ እስቲ ወደ ጌታ። ሁላችሁ አብራችሁኝ ሁኑና አብረን እንጸልይ በአንድ ልብ ሆነን። እግዚአብሔር አምላካችን ሆይ በልጅህ በኢየሱስ ክርስቶስም እናመሰግንሃለን። አሁን በዚህ ጊዜ ውሳኔ ያደረጉትን ሰዎች በጌታ በክርስቶስ ኢየሱስም በፊትህ አቀርባቸዋለሁ። ዓይኖች በላያቸው ላይ ይሁኑ። ሌሎችንም ቅዱሳን እግዚአብሔር በመንፈሳዊ ሕይወታቸው እንዲያድጉ መንፈስህ እግዚአብሔር አምላኬ ወደ አንተ እንዲስባቸው ማስተዋልን እንድሰጣቸው ለመንኩኝ፣ ተማጸንኩኝ። ቅዱስ እግዚአብሔር አምላካችን ሆይ የሰማነው ቃል ሁሉ ለፍሬ ይሁንልን። እኛም ሁላችን በቃልህ እንድንኖር ጌታ አምላካችን ሆይ ናፍቆት ትጋትን በውስጣችን አድርግ። ክብር ገናናነት፣ ምስጋና፣ ውዳሴ ከዛሬ እስከ ዘላለም ላንተ ይሁን በኢየሱስ ክርስቶስ ስም አሜን፣ አሜን። እግዚአብሔር አምላካችን ይባርካችሁ። ሳምንት ደግሞ በተለየ ሁኔታ የምንማረው ነገር አለ ከዚሁ ጋር የተያዘ። ጌታ ይባርካችሁ። ሰላም ሁኑ።